በሻፍ ለምትረጋገው ተሳተው አንቺ ነሽ የበጠበጥሽኝ ከኛ ህይወት መጥፋትሽ አልደረስኩብሽም በቃ በይ ረፉ ቆይ ተረጋጉ አንቺ አንቺ የምትመጪው ተረጋግተሽ ታመጫለሽ ስሚ ጽጌ ረፉ ተረጋጉ ናወሩ ባንዴ አንቺ ወይኔ ቆይ አሩታ ለምን ማትረጋጊ አሩታ ተረጋጊ ለምን ማትረጋጊ አሩታ ለምን ማትረጋጊ ተረጋጉ አንቺ ሲጀመር ነው አንቺ ፈልጊ አልመጣም ማን አባሽ ፈልግሻለሁ እሱ ነው የምትፈልጊው እሱ ነው የምትፈልጊው ታዲያ አትረጋጉት ጽጌ ለምን ደግሞ አትረጋጊው ተረጋጊና ተረጋግታችሁ አልረጋጋም አልሄድም የትም አልሄድም ልቀቀኝ የትም አልሄድም ተረጋጊ ቆይ ተረጋጊው ናይ ላውራሽ ፈልጋለሁ እንደው ጽጌ ምን እንደምታወሩ ለምን ዛሬ ምን ሆነሽ ነው ፈልጋለሁ ተረጋጊና ሰላም ሰላም ውድና የተከበራችሁ የጨልጨለቅ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እንዴት ቆያችሁት? ሰላማችሁ ይብዛኔ ሰላም ነኝ ያለው ተመስገን ክብር ለመድኃኔዓለም። እንዴት ናችሁ አላችሁ ሁላችሁም? እንግዲህ ዛሬ እንዳያችሁት መግቢያ ላይ በጣም ደስ የሚል ድራማ እና ይዤላችሁ መጥቻለሁ። እስከ መጨረሻ ቪዲዮአችን አብራችሁ እንደምትቆዩ ግብዣችን ነው ውድ ቤተሰቦቼ። እንዳያችሁት መግቢያ ላይ ሩታ ዳኒ ጽጌ ዛሬ አብርሽ የለም። እንግዲህ እንዳያችሁት ዳኒ ጽጌና ሩታ ናቸው ማለት ነው። ይዤላችሁ መጣሁት። ተደባደቡ ዳኒና ሩታና ጽጌ ማለት ነው። በዳኒ ምክንያት ዳኒ ባለፈው ቤት ስለገዛላት ታውቃላችሁ ምን አይነት ቤት እንደገዛላት ያው ለሩታ ማለት ነው። ስላፈቀራት ስለወደዳት ለሩታ ቤት ገዛላት ማለት ነው። ዳኒ በጣም የሚገርም ነው። ወይ ውሸት እና ውድ ቤተሰቦች ሰርፕራይዝ ነው ያደረጋት ማለት ነው። ጠርቶ ምን ብሎ ሀበባ ምናምን አዘጋጅቶ የነውድ የወደፊት ባለቤት እና ቤት ገዝቼልሻለሁ ተቀበይ የቤትን ቁልፍ የልብን ቁልፍ ይወስደሻል የቤትን ቁልፍ ደግሞ ውሰጂ ያላት ማለት ነው። እና ውድ ቤተሰቦቼ አይገርምም? እንዲህ ነው እንግዲህ አንዳንድ ፍቅረኛ ማለት ነው መኪና ቤት ሁሉም ነገር ገዝቶልሽ ያስገባሻል ማለት ነው ወደ ቤቱ። አይታችሁታል አንዳንድ ፍቅረኞቹ ማለት ነው እንደ ዳኒ ሆኑ ማለት ነው። ዝም ብላችሁ በውሸት ፍቅር አትበሉ። ፍቅር እንደ ዳኒ እንልን ነው በቃ ከዚህ በኋላ ማለት ነው። ከዛ በኋላ ምን ተፈጠረ ካላችሁኝ እንግዲህ በጣም ተናደ ነበረ። ጽጌዬ እንዴት ነው እንደዚህ ያረጋው? እንዴት ነው እንዲህ ማድረግ የቻለው? አብረን ተመካክረን አብረን ብዙ ነገር አውርተን አብረን እንገዛለን በእኛ ስም ብለን እንዴት ነው በሩታ እንዴት ቤት ይገዛል? በእሷ ስም ነው የተገዛ ብላ ጭጭ ብላለች ማለት ነው። እውነት አሁን ማለት ነው ቤቱ ተገዝቷል ወይስ ያው ለቪዲዮ ማማር ብላችሁ ነው እንደዚህ ያላችሁን? እውነት ቤት ተገዝቷል ለሩታ ፍንፍኔ ውስጥ? ኧረ ተውን እና ውድ ቤተሰቦቼ በቃ ሩታዬ ቤቱን ተቀበይና ማለት ነው። እኛም አንዳንድ ቀን እንደ እንግዳ መተን ጎራ እንላለን ዩቲዩበሮች ሆነ ማለት ነው። ያው የእናንተ ተከታይ ሆነን አንዳንድ ቀን መተን ቡና ሻይ እንላለን ማለት ነው። ዳኒ የገዛልሽን ቤት ውስጥ ምን ትያለሽ? እና ውድ ቤተሰቦቼ እንዳያችሁት እንግዲህ ዛሬ በጣም ተናዳ እሳት በልታ ነው ማለት ነው። ጉርሷ ነው መጣችው ጽጌ ማለት ነው። ምክንያቱም ለራሴ ቤት እኛ እንገዛለን ብለን ያሰብነው እየተመካከረን እንዴት በሩታ ስም ቤት ይገዛል እና እንዴት ሊሆን ቻለ? ምን አይነት ንቀት ነው? ምን አይነት ጉድ ነው ብላ ብላለች ማለት ነው። እንግዲህ ምንም ማድረግ አይቻልም እና ለወደዱ ሰው ብዙ ነገር ማድረግ ይቻላል አይደለ? እንኳን ቤት ምናምን ነፍስ ሊሰጥት ይችላል። እና ስለዚህ ዳኒ ሩታ ስለወደዳት ነው ማለት ነው ቤት ገዛላት። ወይም ደግሞ የሆነ ነገር ምንድነው ካላችሁኝ ቤቱ ተገዝቶ ነው ወይስ ሌላ ነገር ነው ቤቱ? ወይስ ደግሞ ያው ለቤቱ ያው ቪዲዮ ሲቀዳ እንዳያችሁት ስለ ቤቱ ፕሮሴሱ እንዴት እንደገዙት ምናምን እንዴት ሊገዙ እንደሚችሉ ሌላ ሰው ማስታወቂያ አለ።
ስለዚህ ስለ ቤቱ ማስታወቂያ መሰራት ፈልጋችሁ ነው ለሩታ የቤት ገዝተናል አላችሁን? እስቲ ንገሩ ነው ቀልዱ ይበቃልና ማለት ነው። እና እውነት ለሩታ ቤት ተገዝቶ ነው ወይስ ውሸት ነው? ውሸት ነው። እርግጥ ውሸት ነው። ያው ለሩታ ቤት ተገዝቶ ሳይሆን እናንተ ለቤቱ ማስታወቂያ ለመስራት ወይም ደግሞ የባለቤቱ ያ ቤቱ የሚሰራው ሰውየው ማስታወቂያ ስሩልኝ ስላችሁ እንዲህ አይነት ሀሳብ መጣላችሁ እንጂ አሁን ዳኒ ለሩታ አስቡ ቤት ገዝቶ ነው ብላችሁ ታስባላችሁ? የማይመስል ነገር ነው እኮ እና ምንም እውነት የማይመስል ማለት ነው። እና ቢግ ውሸት በጣም ትልቅ ውሸት ነው ማለት ነው። እና ውድ ቤተሰቦቼ ምን ማለት ፈልጌ ነው ቤት አልተገዛላትም ለሩታ ምንም የተገዛላት ነገር የለም። ባለፈው እንደውም አብርሽ መኪና ገዝቶልኝ እንደ መኪና ራሱ ጠፋ መሰለኝ። ባለፈው እንደገዛው ዞር ሁሌ መኪና ምን በቃ ቪዲዮ ይስሩ ነበረ። አሁን ግን በጭራሽ የለም። በቃ ሁሉም ነገር እንደ ድራማ አድርጎ ጭቅጭቅ፣ ንዝንዝ፣ ስድብ፣ ማደባደብ እንደዛ ሆነዋል ማለት ነው። የዛሬ ደግሞ ይለያል። ምክንያቱም ከዚህ በፊት የዳንና የአብርሽን ድብድብ ነበረ የምናየው። ዛሬ ግን የሴቶች ሆነዋል ማለት ነው። ተራ በተራ ነው የሚሰሩት። ምክንያቱም ዛሬ አብርሽና ዳኒ ባለፈው ስለተደባደቡ አሁን ደግሞ ሁለቱ ሴቶች ተደባደቡ ማለት ነው። ሩታዬና ጽጌ ማለት ነው። እና ተደባደቡ። አሪፍ ነው በጣም ትምህርት ማለት ትልቅ ትምህርት ነው። እና በጣም የሚገርም ነው። ግን ሸማ ይዛችሁ ማለት አሁን አይደለም እኮ አሁን ለወደፊት ህይወታችሁ ላይ አደጋ ችግር አመጣ ስላቸው ያው አንድ ሰው ላገባ ይችላል ወይም ደግሞ እናንተ ሁለታችሁ ልትጋቡ ትችላላችሁ። ግን ልጅ መውለድ አለ፣ ዘመድ አለ፣ ስንት ነገር አለ። እና እናንተ ደግሞ አሁን እየሰራችሁን ቪዲዮ ማለት ነው አሁን እኔ ቆርጬ እንደሰራውባቸው ሌላ ሰውም እንደዛው የእናንተ ቪዲዮ ቆርጦ የራሱ ቻናል ላይ ይሰራል ማለት ነው። እናንተ ብታጠፉት ራሱ ቪዲዮ አይጠፋም። ባይዘው እርግጠኛ ነኝ አይጠፋም። ምክንያቱም ተቆርጦ ቲክቶክ ላይ ተቆርጦ ዩቲዩብ ላይ ተቆርጦ ፌስቡክ ላይ ብዙ የሚዲያ ተጠቃሚ ምንም ብትጠቀም ምንም እነሱ ላይ ተቆርጦ ስለሚለቀቅ የራሳችሁ ቻናል ላይ ብትደለቱ ራሱ አይደለትም ማለት ነው። እና ቪዲዮ ይቀመጣል። ስለዚህ እንደዚህ ስትሰሩ ለራሳችሁ ለጊዜው ጥቅም ይሆን ይችላል፣ ለስራ ይሆን ይችላል፣ ብር ልታገኙበት ይችላል። ብዙ ነገር አለ አይደለ? እና ብዙ ነገር ልታገኙበት ትችላላችሁ። ግን ለወደፊት ህይወታችሁ ላይ ችግር አመጣም። ይሄ የኔ ጥያቄ ነው ለግሌ ማለት ነው። ያው ሌላ ሰውም ጥያቄ ሊሆን ይችላል አይታወቅም። ሴት ስለሆነ ያው በዛ ላይ ደግሞ ሴቶቹ ላይ ወንዱ እንኳን ችግር የለው ወንድ ስለሆነ ማለት ነው። ሴቶቹ ላይ ወደፊት አሁን ወልዳችሁ ምን ብላችሁ ልጃችሁን የእናንተ ቪዲዮ ያያችሁት ይሄ ምንድነው እናቴ ምን እየሰራች ነበረ ስትላችሁ ምንም አይመስላችሁም? አትሳቀቁም? ለመልስ እንኳን አትቸገሩም? ለምንድነው እንደ ያነት ላይ ሰራቱ የነበረው ልትላችሁ ነው። እና ያው ስትሰሩት የሆነ አለ አይደል? እና እንዲህ ይላችኋለሁ ውድ ቤተሰቦቼ። እንግዲህ ዛሬ ይዤላችሁ የመጣሁትን ነገር ይሄን ይመስላል ነበረ። ይቀጥላል፣ ከዚህ ቆመናል፣ ይቀጥላል። ያው ትንሽ ጉንፋን ስላመመኝ ድምጽም ያው ብዙ ስለምደብር ነው ውድ ቤተሰቦቼ። በሌላ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ያደረጋችሁ ወደ ቤተሰባችን ተቀላቀሉ። ነባሮች ቪዲዮ ላይክ ያደረጋችሁ አበረታቱኝ። መልካም ቆይታ ይሁንላችሁ። የመዳም ቅመም ውዷ ነኝ፣ አበረታቱኝ እላለሁ በዚህ አጋጣሚ። ባይ ባይ። መልካም ቆይታ ይሁንላችሁ።
የጨለቅ ዩቱብ ቻናል ነው። ቻናሉን ሰብስክራይብ፣ ላይክ እያደረጋችሁ አበረታቱን። ቤተሰብ ያልሆናችሁ ቤተሰቡ ነው። መልካም ቆይታ እኛ ጋር